ሰላም፣ እንዴት ናችሁ? በዛሬው የፊልም ዳሰሳችን ታሬ ዛሚን ፓር የተሰኘውን የህንድ የሥነ ልቦና ድራማ እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ጀመሩት፣ አብራችሁን ቆዩ። ኢሻን በቤተሰቦቹ መካከል ችግር ፈጣሪ በመባል የሚታወቅ የስምንት ዓመት ልጅ ነው። ሁሉንም የትምህርት አይነቶች ይወድቃል፣ እናም በክፍሉ ውስጥ ዝቅተኛው ተማሪ ነው። ሶስተኛ ክፍል ላይ ሁለት ጊዜ ወድቋል፣ እናም በሪፖርት ካርዱ እይታ መሰረት እንደገና ያንኑ ክፍል መድገም ይኖርበታል። ከኢሻን በተቃራኒ ታላቅ ወንድሙ ዮሐን ደግሞ ጥሩ ተማሪ ነው። ከትምህርት ውጪ ቴኒስ ተጫውቶ በመጪው ኢንተርስቴትስ ሻምፒዮና ላይ ይወዳደራል። ኢሻን ከሚያንገላቱት የሰፈር ልጆች ጋር በተደጋጋሚ ይጣላል። አንድ ቀን እናቱ ስለ ኢሻን ባህሪ ለአባቱ ናንዲክሾር ይቅርታ አቀረበች። በሚያሳፍር ሁኔታ ሕፃኑንና እናቱን ይቅርታ መጠየቅ አለበት። ከሄዱ በኋላ ኢሻን ተግሳጽ ለመስጠት ወደ ወለሉ ገፋው። ናንዲክሾር ልጆቹን የሚወድ ቢሆንም እሱ በኢሻን ላይ በጣም ጨካኝ ነው። የኢሻን ዝቅተኛ ውጤቶች እና መሰረታዊ ስራዎችን አለመስራት አለመቻሉ በእሱ ስንፍና ምክንያት እንደሆነ ያምናል። በማግስቱ በትምህርት ቤት የኢሻን የእንግሊዝኛ መምህር ከመጽሐፉ ላይ አንድ መስመር እንዲያነብ ጠየቀው። የተቻለውን ያህል ይሞክራል፣ ነገር ግን አንድ ቃል መፍጠር ይቸገራል። ፊደላቱን ለመረዳት ይቸግረዋል፣ ነገር ግን መምህራኑ ጨካኝ ነው ብለው ይሳሳቱታል። እንዲያነብ ደጋግማ ስትገፋፋው ጮኸና ከክፍል ወጣ። ኢሻን መቀጣቱ አዲስ ነገር አይደለም፣ እንዲያውም አብዛኛውን ጊዜውን ከማጥናት ይልቅ ከቤት ውጭ ያሳልፋል። ምክንያቱም መምህራኑ ሌሎች ተማሪዎች እንደ ረባሽ ስለሚቆጥሩት ነው። በዚያን ቀን ኢሻን የሂሳብ የቤት ስራውን አልሰራም ነበር። የሂሳብ መምህሩን ላለመጋፈጥ ከትምህርት ቤት ሸሽቶ ቀኑን ሙሉ በአካባቢው ሲንከራተት ያሳልፋል። አይስክሬም በመግዛት በባህር ዳር በማሳለፍና መንገደኞችን በመተንተን ቀኑን ሙሉ ይዝናናል። በቀኑ መጨረሻ ማንም መቅረቱን ሳያስተውል ወደ ትምህርት ቤቱ አውቶቡስ ይመለሳል። ቤት ውስጥ የሚያምር ስዕል ሲሰራ እናያለን። ኢሻን መቀባትን ይወዳል እና ምናባዊ አእምሮውን በመጠቀም ከመጠን በላይ ቁርጥራጮችን ያስከትላቸውን ምክንያቶች ይረዳል። በኋላ እናቱ ማያ ልታስጠናውና የቤት ስራውን እንዲሰራ ለማድረግ ትሞክራለች። የእጅ ጽሑፉ የሚያስጠላ እንደሆነና ምንም ነገር በትክክል መጻፍ እንደማይችል ታስተውላለች። አለመቻሉን ከስንፍና ጋር ታዛምዳለች እና እንደ ሌላው ሰው ትወቅሰዋለች። በሚቀጥለው ቀን ኢሻን ከወላጆቹ አብሰንት ኖት ለመምህሩ መስጠት አለበት። ችግር ውስጥ መግባቱን በመፍራት ወንድሙ እንዲጽፍለት ለመነው። ዮሐን ዳግመኛ ትምህርት እንደማይቀጣ ቃል ገባለትና ማስታወሻውን ጻፈለት። ልጁ ትክክለኛ ለመምሰል አስተማሪውን ያሳያል፣ የታመመ ለመምሰልም ይስራል። በዚያ ቀን የሂሳብ መምህሩ በድንገት ፈተና ይፈትናል። ኢሻን የፈተና ወረቀቱን ተቀበለ። ለእሱ ግን ፊደሎቹ የሚጨፍሩ ይመስላሉ። የመጀመሪያው ጥያቄ ሶስትን በዘጠኝ ማባዛት ይጠይቃል። እሱ በጭንቅላቱ ውስጥ ሶስተኛው ፕላኔት ምድርና ዘጠነኛው ፕላኔት ፕሉቶ እርስ በርስ ሲዋጉ ያስባል። ምድር ፕሉቶን ስለምታጠፋው ምናባዊ ቅዠትና መልሱ ሶስት መሆኑን ምክንያታዊ ያደርጋል። የተቀሩትን ጥያቄዎች ባዶ በመተው ፈተናውን ይሰጣል። ጓደኞቹ ሲጠይቁት በፈተናው እንደተደሰተ በልበ ሙሉነት ይናገራል። በማግስቱ ናንዲክሾር ከቢዝነስ ጉዞ ተመለሰ። ኢሻን በአባቱ መመለስ በጣም ተደስቷል፣ እናም በጣም አቀፈው። ነገር ግን ቁርስ ላይ ናንዲክሾር ካለፈው ቀን በውሸት የቀረበትን ማስታወሻ ያገኛል። ሁኔታውን ሲያይ ኢሻን ከትምህርት ቤት እንደሸሸና በመንገድ ላይ ብቻውን እንደሚዞር አወቀ። በማግስቱ ወላጆቹ ከመምህራኖቹ ጋር ለመገናኘት ሄዱ እና በክፍል ውስጥ ሁሌም የልጁን ባህሪው የሚያወግዘውን ርዕሰ መምህርም አገኙት። ስለ ቅርብ ጊዜ ሂሳብ ፈተና ውጤቶችም አወቁ። ርዕሰ መምህሩ ኢሻን ወደ አካል ጉዳተኞች ልጆች ትምህርት ቤት መላክ ያለበት ልዩ ልጅ ነው ብሎ ይገምታል። ናንዲክሾር ልጁ አካል ጉዳተኛ እንደሆነ በማሰብ በጣም ፈርቷል። ሁለቱም ወላጆች ስለ ልጃቸው የወደፊት እጣ ፈንታ ስለሚጨነቁ ወደ አዳሪ ትምህርት ቤት ለመላክ ወሰኑ። ኢሻን ሀሳቡን በሙሉ ይቃወማል። እምቢ ብሎ አለቀሰ። ቤት እንዲያስቀምጡት እየለመናቸው ነበር። ወላጆቹም ከእሱ መለየት ባይፈልጉም ይሻላል ብለው ያሰቡትን ያደርጋሉ። በዚያ ምሽት ኢሻን እናቱን በሰዎች መካከል የማጣትን ህልም አየና እየጮኸ ተነሳ። ልታረጋጋው ስትሞክር እቤት እንዲሆን ከፈቀዱለት ጠንክሮ እንደሚያጠና ቃል ገባ። ግን ይህ የማያ ልብ ይሰብራል። ነገር ግን ናንዲክሾር በውሳኔው ቆራጥ ነው። በመጨረሻ ኢሻን በገጠር ወደሚገኝ አዳሪ ትምህርት ቤት የሚወሰድበት ቀን ይደርሳል። ዶርም ከሌሎች ልጆቹ ጋር መጋራት አለበት እና ከቤተሰቡ ጋር በወር አንድ ጊዜ እንዲገናኝ ይፈቀድለታል። ከቤቱ ርቆ ለማያውቅ የስምንት ዓመት ልጅ ቅዠት ነው። ዘበኛውም የድሮ ጸባዩ እዚህ ማስተካከል እንዳለበት ነግሮት ይቀበለዋል። ትምህርት ቤቱ ካደረሱት በኋላ ቤተሰቦቹ በከባድ ስሜት ይወጣሉ። ኢሻን ቤተሰቦቹ መኪናቸውን በእንባ አይኖቻቸው ሲያሽከረክሩ ተመለከተም። መኪናው ከእይታው ከጠፋ በኋላም ለብዙ ደቂቃዎች እንደዚያው ይቆያል። መጨለም ሲጀምር እያለቀሰ ወደ ክፍሉ ውስጥ ይሄዳል። ከማንም ጋር አይነጋገርም እና እራት አይበላም። ማታ መተኛት ሲያቅተው ወደ መጸዳጃ ቤት ሄዶ እናቱን እየናፈቀ በጸጥታ ያለቅሳል። ይህ በእንዲህ እንዳለ ማያ ወደ ቤት ደረሰች እና በኢሻን እቃዎች ውስጥ አለፈ። እሷን አሳዘነች። እሱ ከቤተሰቦቹ ሲወሰድ የሚያሳይ መጽሐፍ አገኘች። ሕፃኑ ከእነርሱ በመራቁ ምን ያህል እንደሚፈራ ስትገነዘብ መጽሐፉ ልቧን ሰብሯታል። በሆስቴል ውስጥ ኢሻን ክራቡና የጫማ ማሰሪያውን እንደ ማሰር ያሉ መደበኛ ስራዎችን በመስራት ይታገላል። በመጀመሪያው ቀን ህንዳዊ አስተማሪ ሚስተር ቲዮሪ
ከክፍሉ ተቃይ ተማሪ ራጃን ጋር በመጀመሪያው አግዳሚ ወንበር ላይ እንዲቀመጥ ያደርገዋል። መምህራኑ ብዙም ሳይቆዩ ኢሻን የተለመደ አይነት ሰው እንዳልሆነ ይገነዘባሉ። በክፍሉ ውስጥ ብዙም ትኩረት አይሰጥም እና በስነ ጥበብ አስተማሪው አካላዊ ቅጣት ይደርስበታል። በቀድሞ ትምህርት ቤት ከነበረበት ሁኔታ ምንም ለውጥ የለም። ሁልጊዜም ከክፍሉ ውጭ ለቅጣት ይላካል እና በአጥፊነቱም ክፍል ውስጥ አይገባም። ጊዜ በኋላ በጣም ከመበሳጨቱ የተነሳ መጽሐፍቶችን እየቀደደ ወደ መጣያ ውስጥ ይጥላል። በትምህርት ቤት የተሻለ ለመስራት መሞከሩን አቁሞ ወደ ድብርትና ራሱን ወደ መጥላት ገባ። ወላጆቹ ከአንድ ወር በኋላ ሊያገኙት ሲመጡ ራሱን ክፍል ውስጥ ቆልፎ ካያቸው በኋላ ለመጀመሪያ ጊዜ እያለቀሰ ሄደ። በመቻኮልም ወደ ውጭ ሮጦ ለማመዝ የቅርጫት ኳስ ሜዳውን ብዙ ዙር ይዞራል። ቤተሰቦቹም እረፍት ለመስጠት ሌሊት ወደ ሆቴል ወሰዱት። ዮሐን በስጦታ መልክ አቅርቦቶቹን በመሳል ይሰጠዋል። ነገር ግን ብዙም አያውቅም። ኢሻን የፈጠራ ችሎታውን ረስቶታል እና ሙሉ በሙሉ መሳሩን አቁሟል። በማግስቱ ቤተሰቦቹ ተሰናብተውት እንደገና ብቻውን ተውት። ከዚያን ቀን በኋላ ኢሻን ከመቼውም ጊዜ በላይ ዝቅተኝነት ተሰምቶታል። ከዛ ከፍታ ላይ መዝለል ምን እንደሚሰማው በማሰብ ከትምህርት ቤቱ እርከን ላይ ሆኖ ይመለከታል። ብቸኛ ጓደኛው ራጃን ሀሳቡን አቋርጦ ስለ አዲሱ የስነ ጥበብ መምህራቸው ነገረው። ኢሻን ብዙም አያስብም፣ ምክንያቱም ማንም አስተማሪ አይረዳውም። ይሁን እንጂ አዲሱ አስተማሪ ራም የቀልድ ልብስ ለብሶ ወደ ክፍል መግባቱ ለልጆቹ አስገራሚ ነው። እሱ ዘፈን ይዘፍናል፣ ዋሽንት ይነፋል፣ እንዲጨፍሩ ያደርጋቸዋል እና በክፍል ውስጥ እንዲዝናኑ ያስችላቸዋል። ከሁሉም አስተማሪዎች በተለየ መልኩ የድሮው ኢሻን ይህን ነገር ይወደው ነበር። የተጨነቀው ግን በማንኛውም ውስጥ አይሳተፍም። እንደ መጀመሪያው ተግባራቸው ተማሪዎቹ የፈለጉትን ነገር እንዲስሉ ወይም እንዲቀበሉ ይደረጋል። አስተማሪው ራም በቀጣይ ምን መስራት እንዳለበት እንዲያውቅ የፈጠራ ችሎታቸውን እንዲያሳዩ ይፈልጋል። ልጆቹ ብዙ ነገሮችን መሳል ይጀምራሉ። ሁሉም ከሌላው የተለዩ ናቸው። ነገር ግን ኢሻን ወረቀቱን እንኳን አይነካውም ነበር። መጀመሪያ ላይ ራም ህፃኑ ለማሰብ የተወሰነ ጊዜ እንደሚወስድ ይገምታል። ነገር ግን ክፍሉ ሲያልቅም የኢሻን ወረቀት ባዶውን ነበር። ራም ምን ችግር እንዳለ ጠየቀው፣ ነገር ግን ምላሽ አላገኘም። በዚያ ምሽት ማያ ከኢሻን ጋር ለመነጋገር ደወለች። ነገር ግን ስልኩን ወደ ጆሮ ብቻ ይዞ ምንም አይናገርም ነበር። በዮሐን የቴኒስ ውድድር ምክንያት የኢሻንን ጉብኝት ለአንድ ሳምንት በሌላ ጊዜ ለማስተላለፍ እንዳለባቸው ይወስናሉ። ለኢሻን ይህ የሚያሳየው ቤተሰቦቹ ስለ እሱ ምንም ደንታ እንደሌላቸው ብቻ ነው። አንድም እንባ አፍስሶ ምንም ሳይናገር ይሄዳል። በማግስቱ ራም ኢሻን ከክፍል ውጭ ተንበርክኮ አየ። በባህሪው ተማርኮ ራጃንን ስለ እሱ ጠየቀው። ኢሻን ምንም ያህል ቢጥር ፊደሎችን የመረዳት ችግር እንዳለበት ራጃን ይናገራል። ራም አካል ጉዳተኛ ልጆችን ትምህርት ቤት ውስጥ ያስተምራል፣ ስለዚህ ልዩ ለሆኑ ልጆች ቦታ አለው። ስለ ኢሻን የበለጠ ለማወቅ የድሮ ደብተሮችን ይመለከታል እና ተመሳሳይ ስህተቶችን አግኝቷል። ልዩ ልጆችን እያስተማረ እንኳን የኢሻንን ሀሳብ ከጭንቅላቱ ማውጣት አይችልም። በልጅነቱ ተመሳሳይ ችግር ስለነበረው ለልጁ አዘኔታ ይሰማዋል። ከሳምንታት በኋላ የኢሻን ትክክለኛ ችግር ምን እንደሆነ አውቆ ወላጆቹን ለማግኘት ወደ ትውልድ ከተማው ተጓዘ። ተቀብለውት የኢሻንን መኝታ ክፍል እንዲመለከት ፈቀዱለት። ራም ኢሻን ስዕል ይቀባ እንደነበር ሲያውቅ ተገረመ። ይህ ደግሞ ልጁ በደረሰበት ጫና ምክንያት ብዙ ነገር ማጣቱ የበለጠ ያሳዝነዋል። ናንድ ኪሾር ሰነፍ ነው እናም መማርን ይጠላል በማለት ልጁን አሳንሷል። ራም አጸፋውን መለሰ እና በኢሻን ስህተቶች ውስጥ ያለውን ንድፍ ያሳያቸዋል። ብዙ ጊዜ ፊደሎችን ለመለየት እንደከበደው ይነግራቸዋል። ያም ሆኖ አባቱ ከስንፍና ጋር ያዛምደዋል። ራም ግን ተሳስቻለሁ ብሎ በግልጽ ይነግራቸዋል። ኢሻን እንደ ፊደሎችና ቃላት ያሉ አንዳንድ ነገሮችን እንዳይረዳ የሚያደርግ ዲስክሊሲያ የሚባል የነርቭ ህመም እንዳለበት ተናግሯል። በተጨማሪም የማስተባበር ችግር አለበት። ይህም የጫማ ማሰሪያውን ማሰር አይችልም። ልጁ በጣም እየተሰቃየ ነው፣ ምክንያቱም ማንበብ እንዳይችል ምንም አልተረዳውም። እናም ሰነፍ ጋብቻ እንደሆነ አድርጎ ተገመጠ። ናንድ ኪሾር ራም ልጁን እንደ በሽተኛ እያየው ነው ብሎ ያስባል፣ እናም ይነቅፍበታል። ለዚህ እንዲረዳውም በሳጥን ላይ የተጻፉ የውጭ ደብዳቤዎችን እንዲያነብ ጠየቀው። ናንድ ኪሾር ፊደላቱን ስላልተረዳ በመጨረሻ ልጁ ምን እየደረሰበት እንዳለ ተገነዘበ። ያም ሆኖ ልጁ ፍላጎቱ ብቻ መኖር እንደሚችል አምኖ ለመቀበል ፈቃደኛ አልሆነም። ስዕል መቀባት ራም ስህተት መሆኑን ለማረጋገጥ ቆርጧል። በሚቀጥለው ቀን ወደ ትምህርት ቤት ሲመለስ ልጆቹን በልጅነታቸው ሰነፍ ተማሪ ስለነበሩ ታዋቂ ታሪካዊ ሰዎች ያስተምራቸዋል። የሳይንቲስቶችን ተዋናዮችና ፈላስፋዎችን ምሳሌዎች ይሰጣቸዋል። ይህም ኢሻን ስለ ራሱ ጥሩ ስሜት እንዲሰማው አድርጓል። ራም አምፖልን ማን እንዳገኘ ሲጠይቃቸው ኢሻን በሳምንታት ውስጥ ለመጀመሪያ ጊዜ ተናገረ እና ቶማስ ኤዲሰን በማለትም መልስ ሰጠ። ራም ልጁ እንዲማር የተስፋ ብርሃን ያያል። በዚያን ቀን በኋላ ኢሻን በጎማ ማሰሪያ ተጠቅሞ የስራ ጀልባ ለመስራት ሲወጣ ኩሬው አጠገብ ነበር። ራም በጣም ከመደነቁ የተነሳ አወቃቀሩን ወደ ቤት አምጥቶ እንደ ጌጣጌጥ አድርጎ ያስቀምጠዋል። የኢሻን የፈጠራ ስሜቶች እንደገና መፍሰስ ይጀምራሉ። ነገር ግን እንደ ሌሎች በእሱ እድሜ ያሉ ልጆች ማጥናት ከመማር በፊት ገና ብዙ ይቀረዋል። አንድ ቀን ራም ወደ ትምህርት ቤቱ ርዕሰ መምህር ሄዶ ስለ ኢሻን ችግር ነገረው። ርዕሰ መምህሩ ልዩ ፍላጎት ካላቸው ልጆች ጋር ወደ ትምህርት ቤት እንዲልኩት ሀሳብ አቀረቡ። ነገር ግን ራም ኢሻን ከመደበኛዎቹ ልጆች ጋር ማጥናት እንደሚችል እርግጠኛ ነበር። መምህራኖቹ የልጁን ችግር እንዲገነዘቡና እንዲረዱ ይጠቁማቸዋል። ርዕሰ መምህሩ አይቻልም ሲሉ ራም በየቀኑ ከትምህርት ቤት በኋላ ኢሻንን ለማስጠናት ጀመረ። ርዕሰ መምህሩ ለልጁ ሲል ይፈቅዳል። ከማግስቱ ጀምሮ ራም ኢሻን ፊደላት እንዲለይ ለመርዳት የተለያዩ አዳዲስ ዘዴዎችን ይጠቀማል።
ማጣሪያ የስሜት ህዋሳትና የመሳሰሉትን በመጠቀም ይማራሉ። ኢሻን ማስላትን ለመማር ኦዲዮ ቡክና ደረጃዎችን ይጠቀማል። በሁለት ወራት ብቻ ሌሎች መምህራን ለብዙ ዓመታት ሊያስተምሩት የማይችሉትን ፊደሎች መረዳት ይጀምራል። አንድ ቀን አንድ ኪሾር ከራም ጋር ለመነጋገር ወደ ትምህርት ቤቱ መጣ እና ስለ ልጃቸው ሁኔታ ይጠይቀዋል። ራም ግን እሱ አሪፍ አባት አለመሆኑን እንዲያውቅ ይፈልጋል። ነገር ግን አንድ ኪሾር እሱ ባለበት ሁኔታ ኩራት ይሰማዋል። ራም በበኩሉ አንድ ኪሾር እንኳን ሊክደው የማይችለው ህፃኑ በራስ የመተማመን መንፈስ እንዲያጣ ምክንያት መሆኑን ይወቅሰዋል። ሲወጣ ኢሻን ከማስታወቂያው ሰሌዳው ላይ ለማንበብ ሲሞክር ያየዋል። ልጁን ሳያውቅ በመጉዳቱ ይጸጸታል። እንባውን አፈሰሰ እናም የልጁን ፊት ለማየት ተስኖታል። ከጥቂት ቀናት በኋላ ራም ለሁሉም መምህራንና ለትምህርት ቤቱ ተማሪዎች የስዕል ውድድር ያዘጋጃል። ሁሉም ሰው አምፊ ቲያትር ውስጥ ተሰብስቦ ይሳተፋል። ኢሻን ለመጀመሪያ ጊዜ ወንድሙ የሰጠውን የስዕል አቅርቦቶች ይጠቀማል። ውድድሩ ተጀመረ እና ሁሉም ሰው በመሳል ይጠመዳል። መምህራኑ እንኳን በዝግጅቱ ላይ ይደሰታሉ፣ የተቻላቸው ሁሉ ያደርጋሉ። በመጨረሻም ኢሻን በኩሬው አጠገብ ተቀምጦ የሚያሳይ የሚያምር ስዕል ይሰራል። ስዕሉን ለማቅረብ ወደፊት ሄዶ ራም የእሱን ምስል እንደሳረው ተመለከተ። ከጥቂት ጊዜ በኋላ አሸናፊው ስዕል በአዲሱ ዓመት በመጽሐፋቸው ፊት ለፊት እንደሚታይ ተገለጸ። ለርዕሰ መምህሩ ውሳኔው በጣም አስቸጋሪ ነበር፣ ምክንያቱም ሁለት ስዕሎች በጣም ጎልተው ታይተዋል፣ የራምና የኢሻን ነበሩ። በመጨረሻም ኢሻን አሸናፊ ሲሆን፣ ሁለተኛው አሸናፊ ደግሞ ራም ነበር። ብዙ በደስታ ፈንጥቋል። ኢሻን በህይወቱ ውስጥ ለመጀመሪያ ጊዜ በችሎታው እውቅና አግኝቷል። ከማልቀስ በቀር ሊረዳው አልቻለምና ሊያቅፈው ወደ መምህሩ ሮጠ። በመጨረሻው ትዕይንት ማያና ናንድ ኪሾር ለዓመቱ መጨረሻ የወላጅ መምህር ስብሰባ ወደ ትምህርት ቤት ይመጣሉ። ርዕሰ መምህሩ በትምህርት ቤቱ የዓመቱን መጽሐፍ የፊት ለፊት ስዕሉን በማሳየት ስለ ኢሻን ችሎታ ይመሰክራል። ልጁ ትኩረት እንዲያገኝ ያልረዱት ወላጆቹ በድንጋጤ ይደርቃሉ። ርዕሰ መምህሩም ራም ልጁን በሚፈልገው መንገድ አስተምሮ ጥሩ ስራ በመስራቱ አወደሰው። በኋላም ወላጆቹ የሪፖርት ካርዱን የሚያሳዩና የልጁን የማይካድ እድገት የሚመሰክሩትን የኢሻን አስተማሪዎችን አገኙ። ጥንዶቹ ከውጭ ሆነው ልጃቸው ሲጫወት እየተመለከቱ የደስታ እንባ እያለቀሱ ይመለከታሉ። ናንድ ኪሾር ኢሻንን ስለረዳው ራምን አመስግኖና ይቅርታም ጠየቀው። በመጨረሻም ኢሻን ራምን ተሰናብቶ ለእረፍት ወደ ትውልድ ከተማው ይመለሳል። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሳችሁ ይህንን ቻናል ሰብስክራይብ በማድረግ ተቀላቀሉ። ይህንንም ቪዲዮ ላይክ በማድረግ ለሌሎች ሰዎች እንዲደርስ አድርጉ። ሰላም።